ጤናስጥሌ ወደገኖች የቲ ሳቱ ከሪማክስ አሊጀንስ ዛሬ ወደ እናንተ ብቅ ብያለሁ። እንደምን ሰንብታችኋል? እንደምን ውላችኋል? በትላንትናው ቀን አንዳንድ የሪል ስቴት የገበያውን አፕዴት የኢኮኖሚውን አፕዴት በሚመለከት የተሰጠን ትምህርት ስለነበረ ዛሬ ደግሞ እኔ ወደ እናንተ ይዤ ለመምጣት እናንተንም ደግሞ ለሚመጣው ዓመት ያዘጋጃችኋል በዚህም ዓመት የተደረጉትን ነገሮች ጠቅለል አድርጌ ወደ እናንተ ይዤ ለመምጣት ነው ብቅ ያልኩትና እንደምን ሰንብታችኋል? እንደምን ውላችኋል? ሁላችሁም ባላችሁበት እንግዲህ በዓሉን ለማክበር ደፋ ቀና እንደምትሉ ተስፋ አደርጋለሁ። ትሪዎቻችሁን አዘጋጅታችሁ ከልጆቻችሁ ጋር መልካም የበዓል ጊዜ ለማሳለፍ ጥረት እያደረጋችሁ እንደሆነ ተስፋ አደርጋለሁኝ። ከዛ ውጭ እንግዲህ ስለዚህ ስለ ሪል ስቴት ገበያ በዚህ ዓመት የገዛችሁ ሰዎች አላችሁ፣ በሚመጣው ዓመት ለመግዛት የምታስቡ አላችሁ፣ በጠቅላላ ገበያው በዚህ ዓመት ምን ይመስል ነበር ስንል ኢንትረስት ሬቱ በጣም ዝቅተኛ በመሆኑ ብዙዎች በሽሚያ የገዟቸው ቤቶች አሉ። የተወሰኑ ሰዎች ደግሞ ከገዙት በኋላ ደግሞ ገበያው ሳይሆን ስራቸው ስቴቢሊቲ ባለመኖር ወይም በመጣው የጤና ችግር ምክንያት በዚህ በኮሮና ምክንያት አንዳንድ ድርጅቶች ሰራተኛን ሲቀንሱ አብረው የተቀነሱና አንዳንድ የመክፈል ችግር ያለባቸው ምናልባት ጣፈንታቸው ወደ ሾርት ሴል ወደ ፎርክሎዥር የሚገፋቸው ይኖራሉ ማለት ነው። እና እነዚህን በሚመለከቱ ዛሬ ይዤላቸው የመጣሁት መጠነኛ ነገር ግንዛቤ ሊያስጨብጥ የሚችል ነገር ነው ይዤላቸው የመጣሁት እና እንከታተለው። እንግዲህ በዚህ ባሳለፍ ነው በ2020 ገበያውን በምንመለከትበት ጊዜ እጅግ በጣም ኢንቨንቶሪ ወይም ደግሞ ብዙ ቤቶች ገበያ ላይ ያልወጡበትና ላለችው ቤት ብዙ ገዢዎች ስለነበሩ ከፍተኛ ውድድርና መፎካከር ነበረ። ብዙ ጊዜ እንግዲህ ከተጠየቀው ዋጋ በላይ በ20ም በ30ም ሺህ እንደ አካባቢውና እንደ ገበያው እንደተጠየቀው ገበያ አይነት እንግዲህ 400 ሺህ ዶላር ብሎ አንድ ቤት ቢወጣ እስከ 425 እስከ 430 እስከ 450 የሚጫረቱ ሰዎች አሉ። ትልቁ ችግር በአሁኑ ሰዓት እያየነው ያለነው ምንድነው? ቤቶቹ አፕሬዝ አያደርጉም። አፕሬዝ በማያደርጉበት ጊዜ ያንን የጨመርነውን ለማግኘት ስንል ከሌሎች አሸንፈን ለመያዝ ብለን የጨመርነውን ዋጋ እኛው ራሳችን ከኪሳችን ጋፑን እንድንሞላ አፕሬዛል ኮንቴንጀንሲያችሁን ሪሙቭ አድርጉ ብለው የሚጠይቁበት ጊዜ ነው ሴለሮች። ስለዚህ ታፕ ዶላር ማግኘት ይፈልጋሉ። ይሄ ደግሞ ያው የገበያው ሁኔታ ሰፕላይ እና ዲማንድ ስለሆነ ብዙ ጊዜ የንግድ ነገር በጣም ሰፕላዩ ድርቅ ብሎ ትንሽ ቤት ሆኖ ዲማንዱ በጣም ከፍተኛ ስለሆነ የተፈጠረ ነገር ነው ማለት ነው። ስለዚህ ያንን በምናይበት ጊዜ ካለፈው ሶስተኛውና አራተኛው ኳርተር ኦፍ ዘ ይር እንግዲህ ስፕሪንግን ሚስ ስላደረግ ነው በኮሮና ምክንያት ሳመሩንና ፎሉን ስናየው ካለፈው ከ2019 በ20% የግዢውና የሽያጩ የሪል ስቴት ሴልና ፐርቸዙ ከፍተኛ ፐርሰንቴጅ ወደ ላይ እንደጨመረ ነው። በ20% ከፍ ያለ መሆኑን ተነግሮናል። ስለዚህ ብዙ ጊዜ አሁን ስለ ኢንትረስት ሬት በጣም ብዙ ሰው ያተኩራል። ኢንትረስት ሬት ብቻ ሳይሆን ማተኮር ያለብን የስራ ስቴቢሊቲም የገቢያችን ምንጭ ምን ያህል ጠንካራ ምንም የማይነቀንቀው ነው የሚለውንም አብረን ማየት አለብን። ምክንያቱም እሱን ሳያዩ ብዙ ሰዎች ኢንትረስት ሬቱን ብቻ አይተው ገዝተው በገዙ ቤት ውስጥ በገቡ በሁለተኛው በሶስተኛው ሳምንት ከስራቸው የተሰናበቱ ሰዎች የደወላችሁልኝ ሰዎች አላችሁ፣ እንዴት ነው ምንድን ነው መፍትሄው የሚለው ነገር እና እነዚህ ሰዎች በቁጥር ሲታይ በመላው አሜሪካ ከ50 ሚሊዮን በላይ የሆኑ የቤት ቢል በሬንት ሊሆን ይችላል፣ በሞርጌጅ ሊሆን ይችላል፣ ያንን ኦብሊጌሽናቸውን ሳይወጡ የቀሩ ይህን ያህል ሚሊዮን ሰዎች እንዳሉ ይነገራል። ለእነዛ እንግዲህ መፍትሄው እንዴት ነው? መንግስት ምን ይላል? አዲሱ አስተዳደር ምን ይላል? አሮጌው አስተዳደር ከመልቀቁ በፊት የሚያወጣላቸው ነገር አለ ወይ? እነዛ ሁሉ ወዴት አቅጣጫ እንደሚሄዱ እንዲሁ ገና ያልታወቀ ነገር ሲሆን፣ ሰዎች ግን በአሁኑ ሰዓት ቤትን ለመግዛት ኢንተረስት ሬትን ብቻ ማየት የለባቸውም። ምክንያቱም ፌደራል ሪዘርቭ ቸርመኑ ሚስተር ጀሮም ፓውል ያው እስከ 2023 እስከ 2023 ድረስ ኢንትረስት ሬቱ በዚህ በሁለትና በሶስት መሀል የሚጫወት ነው እንጂ ከሶስት በላይ እንደማያወጡት ተናግረዋል። ስለዚህ ለሚቀጥሉት 2021 2022 እና እስከ 23 ድረስ በዛው እንቆያለን ካሉ የሰው ልጅ እንግዲህ በሁለተኛ ደረጃ ማመዛዘን ማየት መጠየቅ ያለበት ማገናዘብም ያለበት ስራዬ ምን ያህል ስቴብል ነው የሚለውን ነገር መጠየቅ አለብን። ስራችን ስቴብል ካልሆነ በየትኛውም ማርኬት ይሁን የትኛውም አይነት ኢንትረስት ሬት ኦፈር ብንደረግ
ዞሮ ዞሮ እማንይዘው ነገር ከሆነ ችግር ያመጣል ማለት ነው። ምክንያቱም እነዚህ 50 ሚሊዮን ሰዎች የሚቀነስላቸው ነገር አለ፣ የሚከፍሉበት አመት ይጨመርላቸዋል። አሁን ባለው ኢኮኖሚ አንችልም እነሱ ለቀው ሾርት ሴል ወይም ፎርክሎዥር አድርገው ሌላ ይግዙ። ብዙ አይነት ነገሮች ናቸው በሰው አይምሮ የሚመላለሱት። የትኛው እንደሚሆን ያው ባለሙያዎቹ ወይም ደግሞ ይሄንን ኃላፊነት የወሰዱት ሰዎች ያረጋግጡልናል ማለት ነው። ግን አንዱ ነገር በትላንትናው የትምህርት ሰዓታችን እየተረዳ ነው ምንድነው የአንኤምፕሎይመንት መጀመሪያ ኮሮና ሲመጣ 9.6% ደርሶ የነበረው አሁን ሪቫይዝ ተደርጎ የዚህ የአንኤምፕሎይመንት ሬቱ 6.9% ደርሷል ተብለናል። ስለዚህ በሚቀጥለው በ2021 ላይ በ2021 ላይ 5.5% አንኤምፕሎይመንት ሬቱ ይወርዳል ስለሚባል ያንን ስናይ እንግዲህ ከ6 በታች ከሆነ ጤነኛ የሥራ የመቀየር ሥራ የማግኘት ሥራም የሚፈልግ ያገኛል። አሰሪውም እንደልብ መቅጠር የሚችልበት ሁሉም የሚፈልጉትን የሚያገኙበት አመት ይሆናል ተብሎ ይገመታል። እንግዲህ እነዚህ በሙሉ በስታቲስቲክሱ ቁጥሮቹ ከዚህ ቀደም እንደዚህ አይነት የአንኤምፕሎይመንት ሬት ሲገጥመን ወይም በነበርንበት ሰዓት ያለውን ነገር እንደ ማስረጃ በመጠቀም የምንነጋገረው ነው ማለት ነው። ስለዚህ ያንንም በሚመለከት ብዙዎች ተስፋ እንዲጥሉበት 2021ን በጣም በሰላም ሰርተን ገብተን ወጠን የጤንነታችን ሁኔታ አሁን ከምንሰጋበት ሻላል ይሆናል ተብሎ በቫክሲኑም በምኑም ብዙ ፖዚቲቭ ኒውሶች ወይም ዜናዎች እየወጡ እናያለንና ያንንም በሚመለከት እንግዲህ የቤት ግዢን ስናስብ ግን ሜጀር የሆነ ነገር አሁን ኮሮና ባመጣው ምክንያት ከፍተኛ ለውጦች አሉ። አሁን ምንድነው ለውጡ ሲባል ድሮ በአብዛኛው በእኛም ኮሚኒቲ በሌላውም ቢሆን ስራዬ ቦታ ሩቅ ቦታ ነድቼ ከመሄድ ኮሚዩቱ ራሱ መንገድ ላይ ቁጭ ማለቱ ለጤናዬም ስትራሱም ብዙ ነገር ችግር አለውና በማይሌጁም በጋዙ ምንጎዳለን ብለን እናስባለን። ስለዚህ ብዙ ሰው የሚሰራበት ቤትና የሚሰራበት ስራ ቦታና የሚኖርበት ቤት ብዙ ባይራራቁ ለስትራሱ ለኮሚዩቱ ስለሚፈልግ ኮሚዩቱን አቮይድ ለማድረግ ጥረት ለማድረግ ሲል ከፍተኛ ዋጋ ወይም ከፍተኛ የመሬት ግብር የሚከፈልባቸው ሰፈሮች ወይም ቤቶች ውስጥ ይኖራል። በተለይ አሁን ህዝባችን ቨርጂኒያን በሚመለከት ከአሌክዛንድሪያ፣ ከስፕሪንግፊልድ፣ ከአርሊንግተን ከነዚህ አካባቢዎች በርክ ወይም ደግሞ ሎርተን ከዛ ብዙ ለመራቅ አይፈልግም። ውድብሪጅ ሲባል ሁሉ ሌላ ከተማ እንደተላከ ወይም ያንን ስም ኦ ከሀገር ውጣ እንደተባለ ከዚህ ካለህበት ቦታ ወጥተ ሌላ ቦታ ሩቅ ቦታ ኑር እንደተባለ የሚሰማው ሰው አለ ምናምን ይባላል ብዙ ጊዜ። እና እነዛ ነገሮች ግን አሁን ከቤታችን መስራት ሲጀመር ብዙ ሰው ሁሉም ሰው ይሰራል ማለት አይደለም፣ ግን ከቤት የመስራት የስራ ባህሪ ያላቸው ሰዎች እጅግ በጣም በአሁኑ ሰዓት በከፍተኛ ሁኔታ የአኗኗር ሁኔታችንንም ለኒው ኖርም ተብሎ የተጠራው ስለቀየረው ያንን ስናይ እንግዲህ ውድ ታክሲ እየከፈልኩኝ በውድ ዋጋ ገዝቼ ክፍሎቹም ጠበብ ጠበብ ያሉ ክሎዜቶቹም ጠበብ ጠበብ ያሉ ከምገዛ ለምንድን ነው ራቅ ብዬ ከዛ ባነሰ ብዙ ክፍሎች ያሉት ልጆቼ ሆም ስኩል ሲደረጉ የራሳቸው እንደ ክላስሩም ሴታፕ አድርጌ ላስቀምጥ የምችለው ለራሴም ኦፊስ ለባለቤቴም ኦፊስ ማደርግበትን ሰፋ ያለ በትንሽ ገንዘብ መግዛት ፈልጋለሁኝ ብለው አሁን ካሉበት ቦታ ከአንድ እስከ ሁለት ሰዓት ራቅ አድርጎ ወጣ አድርጎ የሚያስነዳ ቦታ ላይ ብዙዎች እየገዙ ነው ያሉት። በአጋጣሚ ሆኖ የኔ ራሴ የሪል ስቴት ቢዝነስ ኮቼ ካሊፎርኒያ ቤዝድ የሆነ ድርጅት ነው በፊኔን ካምፕኒ እና እሱ ራሱ ባለቤቱ በትላንትናው ቀን የነገረ ምንድን ነው ወደ 40 ከ40 ከፍ ያሉ ሰራተኞች በቁጥር ደረጃ በተለያየ ቦታ ላይ ሆነው ስራቸውን ይሰራሉ። ኢንተርኔት እስካለ ድረስ ደሞዛቸው ይከፈላቸዋል። የግድ ቢሮ መምጣት የለባቸውም። ከቤታቸው ሆነው ሊሰሩልን የሚችሉት ነገር ነው። ድሮም ስላላወቅነው ነበር። አሁን ግን ተገፍተን ካወቅነው በኋላ ከቤታቸው ሆነው ሊሰሩ ስለሚችሉ ደሞዛቸው ይከፈላል፣ እኛም ስራችን ይሰራል። ከአሜሪካም ውጭ ሊሆኑ ይችላሉ፣ አሜሪካን ውስጥ ሊሆኑ ይችላሉ፣ ራቅ ያሉ ቦታዎች ሊሆኑ ይችላሉ፣ ወደ ተወለዱባቸው ስቴቶች ሄደው ሊሆን ይችላል፣ ወደ ወላጆቻቸው ዘመዶቻቸው ጋር ተቀላቅለው ሊሆን ይችላል። ዋናው ቁም ነገሩ ግን የሰው ልጅ አሁን ዓለም አንድ የሆነች እየመጣች ስለሆነ የትም አገር ላይ ሆኖ መስራት የሚችለው ስራ ያለው ሰው ይሄ ሆም ቤዝድ የሚሰሩ ሰዎች በአብዛኛው እንደዛም ሊያገለግሉ ስለሚችሉ ያንን እድል ስለፈጠረ ብዙዎች እየወጡ ከከተማ ብለን ድሮን የምናደንቃቸው የነበሩ ቦታዎች አሁን ሰዎች ጥለዋቸው እየሄዱ ነው ማለት ነው። እና ከዛ ውስጥ አንዱ እንደ ምሳሌነት የተነገረን ለምሳሌ የኒውዮርክ ከተማን ብንመለከት
ኒውዮርክ በጣም ትንንሽ ቤቶች ሁሉ ሬንት በጣም ከፍተኛ ዋጋ የሚከፈልባቸው ነበሩ። ከኮሮና በኋላ ግን 4.6% የሬንት የኪራይ ዋጋ ወድቋል ወደታች። በተመሳሳይ ደግሞ ሜምፊስ ቴነሲን እንደ ምሳሌነት አድርገው አቀርበውልን ነበር። ሜምፊስ ቴነሲ ውስጥ የቤት ኪራይ ዋጋ 8.3% ወደ ላይ አሸቅቧል። ሌላው ሳን ፍራንሲስኮ እንደ ምሳሌ ተጠቅመውበት ነበር። ሳን ፍራንሲስኮ 4% የኪራይ ዋጋ ሲቀንስ፣ በተመሳሳይ ደግሞ ፊኒክስ አሪዞና ደግሞ 5.7% ወደ ላይ ዋጋው ወጥቷል የኪራይ። ስለዚህ እነዚህ ስታዋቸው ከከተማ ጋር ስናወዳድር በድሮ ጊዜ በጣም ዘመናዊ ወይም ውድ ናቸው። ወክ አድርገን እንሄዳለን። በሜትሮ መኪና መግዛት አያስፈልገኝም። በአንድ በኩል ሴቭ እናረጋለን ብለን የገባንባቸው እንዲሁም ደግሞ ቀደም እንዳልኳችሁ ረጅም ሰዓት ሃይዌይ ላይ መቀመጥ ከቤት ወደ ስራ በትራፊክ ውስጥ ተጨናንቆ መሄዱን የጠሉ ሰዎች ወደ ከተማ ሰብሰብ ብለው ይኖሩ ነበር። በአሁኑ ሰዓት ግን በኢንቨስትመንት ደረጃ እንኳን ይዛውት ኪራይ ያከራዩ የነበሩ ሰዎች ተከራይ ለማግኘት ወይም ደግሞ የሚጠይቁትን ወይም በቀድሞ ጊዜ ያገኙትን ኪራይ ለማግኘት እጅግ በጣም አስቸግሯቸዋል። ስለዚህ ከፍተኛ ለውጥ አምጥቷል ማለት ነው የአዲሱ የኑሯችን አይነት እና እነዛን ነገሮች እያስተዋላችሁ ወደፊት በ2021 የምትወስኗቸው የሪል ስቴት ግዥና ሽያጭ ከትሬንዱ ጋር ከመጣው የጉዞ ያካሄድ ሁኔታ ጋር የታረቀ መሆን አለበት እንጂ ድሮ በምናስበው በድሮ በሬ ያረሰ የለም እንደሚባለው በሀገራችን እንደ ድሮ በምናስበው ሁኔታ እዚች ጋር ሆኜ ለእንትኑ ቅርብ ሆኜ ለዚህ ሆኜ ለስራ የሚለው በተለይ ፕሮፌሽናል ስራ ኖሯችሁ ከቤታችሁ የምትሰሩ ሰዎች ላይ ከፍተኛ ለውጥ ስላመጣ ቤት የሌላችሁ ኢንቨስትመንት ፕሮፐርቲ ያላችሁ በደንብ ማስተዋል እና ማሰብ ያስፈልጋል። እንደሌላው ነገር ምክሮችን የምትፈልጉ በ2021 ከቤት ጋር የተያያዙ የግዥም የሽያጭም ለማከራየትም የምትፈልጉ ሰዎች ካላችሁ ምክሮች ለሌላው ነገር ሁሉ እንደማደርገው ሁልጊዜም ነፃ ስለሆኑ በተለመደው ቁጥር የደውላችሁ በ703-362-4773 የቲ ብላችሁ ብደውሉ የሪማክስ አሊጀንስ ኤጀንት ነኝ። በልምድ ደረጃ ባለፈው ወደ 20 ዓመት የተጠጋ በቤት ሽያጭ ግዢ እንዲሁም ደግሞ ቤቶች እንዲከራይላቸው የሚፈልጉ ሰዎችን በማማከር ስራ ላይ የቆየሁኝ ሲዝንድ ኤክስፒሪየንስድ ኤጀንት ነኝ። ስለዚህ ያለኝን ደግሞ ለሰዓት ይሄን ክፈሉኝ ያን እንፈልጋለሁ ሳይሆን ያለኝን ሰዎች የተሳሳተ ውሳኔ አድርገው ተጎድተው ከማይ እኔ ጋር ቁጭ ብሎ አይምሮዬ ውስጥ ልቤ ውስጥ ያለውን ነገር ለወገኖቼ ሰጥቼ እናንተ ላይ ሊደርስ ያለው ነገር እንዳይደርስ ኢሞሽናል የሆነ ውሳኔ የምታደርጉ ከሆነ ደግሞ ያ ውሳኔ ከጊዜው ጋራ ከአዲሱ የአኗኗር ሁኔታችን ጋራ የተቆራኘ የታረቀ ሆኖ ውጤታማ እንድትሆኑ ከመፈለግ የልብ መሻት ስላለኝ በዛ ጉዳይ ላይ ያንን ለማማከር ስለምፈልግ ነው። እንደ ሁልጊዜው መደወል ትችላላችሁ። በደስታ ያለኝን ለማካፈል ደግሞ ትጎኜ እጠብቃችኋለሁ ማለት ነው። ስለዚህ ሁላችሁም እንግዲህ ስላዳመጣችሁ አመሰግናለሁ። ይሄ ኢንፎርሜሽን በጣም ላይፍ ቼንጂንግ ኢንፎርሜሽን ስለሆነ አዲሱን አኗኗራችንን አዲሱን የቤት አገዛዝ ሽያጭ የኪራይ የኢንቨስትመንት ብዙ ነገሮችን የሚነካካ ስለሆነ ሼር እያረጋችሁ ከወዳጅ ዘመዶቻችሁ ጋራ ኢንፎርሜሽኑ እንዲደርሳቸው ብታደርጉልኝ እጅግ በጣም ደስ ይለኛል። በተረፈ በሚቀጥለው በሌሎች ቪዲዮዎች እስከምንገናኝ ድረስ የቲ ነኝ ከሪማክስ አሊጀንስ። ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብስቶ ይስጣችሁ። ላለሁኝ መልካም የሆሊዴይ ሲዝን ይሁንላችሁ። ራሳችሁን ጠብቁ። መጠነኛ የሆኑ ነገሮችን አድርገን የተቸገሩ ደግሞ ውጪ በየመንገዱ ዳር ያሉ ሰዎች በየድልድዩ ስር ያሉትን ሰዎች እያሰብን ይሄ ብርድ ጠንከር ስለሚል እነሱንም ደግሞ ያው የተከፈለልንን ዋጋ የገናውን ጉዳይ በማሰብ ፈጣሪ ለኛ ያደረገልንን ደግሞ ለሌሎች ደግሞ መልካም በማድረግ እነሱን እንዳይበርዳቸው ብርድ ልብሶችን በመስጠት እናት አባቶቻቸው ሊያደርጉላቸው የማይችሉ ሰዎች ሆነው ግን ልጆቹ ሁልጊዜ ጉጉት ስላላቸው እንደ ጓደኞቻቸው በእነሱ እድሜ እንዳሉት ሁሉ ሊያገኙ የሚፈልጓቸው አዳዲስ የሚያበሩ ነገሮች ሊሆኑ ይችላሉ፣ ጌጣጌጦች ሊሆኑ ይችላሉ። እነዛን ነገሮች ለሌለው በማድረግ እንድናሳልፈው አደራ ላለሁኝ። በተረፈ መልካም ጊዜ ይሆንላችሁ። ደህና ሁኑ። የቲ ነኝ።